Ah. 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 አቶማ ተበን ወጀመራ በኮሚቴው ስም ለሰጠን ስለታ በጣም እናመሰግናለን። ይሄ ክብር ያለው ጥሩ ስጦታን ሰጠን እናም ደግሞ አሁን ባለበት አምስተኛ ልጁ ስጦታውን በጥሮታው ብዙ ይሆን አምስተኛ ልጁ ወልዶ ሰጠን። ስለዚህ ይሄን ለሰብ ከግል ከውጭ ነበር መቀበል ነበረብን። ግን አጋጣሚ ፕሮግራም አራቱም ልጆቹ እዚህ ጋር ዞሩን ፈልግ ነበር አልደረሱልንም በትራንስፖርት ችግር ምክንያት። ስለዚህ እሱን ሁላችንም ያሰባሰበን እዚህ ጋር ሄሊስቶፋን ሰጠን ለማክበር አንዴ ተነስተን በጭብጨባ እንኳን ለዚያ ወደ አንድ ነገር ኩዳድ እንግዲህ ለአድቨርታይዝመንት ላይ ሲነገር ሰምታችኋል። እኔ በአጋጣሚ ከአንድ አራት ከአምስት ቀን በፊት መጽሐፏን አግኝቼ ለማንበብ ብዙ አግኝቼ ጨርሻታለሁ። በመተንፈስ በሚያቅተኝ መልኩ ይዛኝ ማለት ነው። እና እንደዚህ ገምጋሚዎቹ የጻፉትን መጀመሪያ ካገኘው ነገር እና ሚዲያ ላይ ያለውን ነገር ሲሰማ እነዚህ ሰዎች እንዴት እንደዚህ ያሉ ብዬ ነበር። ግን ከዛም በላይ ማለት ነበረባቸው እና ስለዚህ አቶ ማተቤ አሁንም በማህበረሰባችን ውስጥ የተደበቀ ወጥቶ ማይታይ ስደት የሚደብቀው ብዙ ሀብት ያለን ሰዎች እዚህ ውስጥ እንዳለን እያመላከተ ነው። ኦስሎ ኖርዌይ ደጋግሞ እየሰጠን ነው። ከዚህ በፊት የሰጡ ሰዎችም እየሰሩ ያሉ ይኖራሉ ብለን እናስባለን። አቶ ማተቤ ደግሞ አሁን ይሄንን አምስተኛውን ሰጥቶናል። እንግዲህ ቀጥሎ ደግሞ የሚያመጣውን እናቅም። እንግዲህ በኮሚቴው ስም እኛ በጣም ደስ እንዳለን እንገልጻለን። ፕሮግራማችንን ለመጥቀስ ያህል ቦታ ቦታችንን የሚያዝ ፕላን ነበረ። ቦታችንን ይዘናል። ይሄ በኖርዌይ ለምንገኝ በእኛ ትልቁ መሰባሰቢያችን የኢትዮጵያ ኮሚኒቲ ነው። የኢትዮጵያ ኮሚኒቲ ደግሞ በዚህ ስጦታ በጣም የተደሰተ ነው። ስለዚህ የኮሚኒቲያችንም አንጋፋ አባል የሆነው ወንድማችን ይህን መጽሐፍ ጽፎ ያሰጠን። ስለዚህ በመጀመሪያ የኢትዮጵያ ኮሚኒቲ ሊቀመንበር እዚህ ቦታ በመገኘት የደስታቸውን መግለጫ ከመግለጻቸው በፊት ይሄንን በኮሚኒቲ በእኛ በሁላችንም ስም ከፍተው መጽሐፉን መርቀው ንግግር ያደርጉልናል። በዛ በመቀጠል ቀጥታ ወደ የምንሄደው ይህንን መጽሐፍ የገመገሙ ሰዎች አሉ። እነዚህ ሰዎች እዚህ ቀርበው በተራ በሚሰጣቸው ሰዓት ግምገማቸውን ያስቀምጣሉ። ሻይ ቡና መርሃ ግብር አለን። ከዚህም ቀጥሎ ውይይት ይኖረናል። ውይይቱ ሁሉንም የሚዳስስ ይሆናል። በተቻለ መጠን ቱ ፖይንት ደን ገምግመን ተወያይተን አስከትለን እንኳን ደስ ያለ ያለው ወንድማችንን ቀርቦ ደግሞ ከግምገማ ውጤት የተሰማውን ነገር እንዲያካፍለን ጊዜ ይሰጠዋል ማለት ነው። ላይ ማጠቃለያ የማጠቃለያ ንግግር ከሚመሩ ከኮሚቴው ከአዘጋጅ ኮሚቴው ተነግሮ መርሃ ግብሩ ይጠናቀቃል ማለት ነው። እንግዲህ ወደ ኢትዮጵያ ኮሚኒቲ ሰብሳቢያችን ከመሄዳችን በፊት እንደው ምንድነው ፍቅር የሚሰማህ ሲሉ እንደ ኮሚቴው ሳይሆን እንደ በግሌ መጽሐፍን ካየሁት እንደው ለገምጋሚዎቹ በኋላ የሚሉት ነገር ቢኖርም ይሄ መጽሐፍ ታሪክን፣ ማንነትን፣ ጭካኔን፣ ደስታን፣ እምነትን፣ በጋራ መቆምን፣ ለዓላማ መጽናትን፣ የቤተሰብ ፍቅርን፣
ለቤተሰብ መስዋዕትነትን እንደገና ደግሞ ማናቀው በግሌ ማላቀውን ኢትዮጵያን በስዕል መልክ ቦታና ጊዜ እንደይቶ አስቀምጦ አገራችንን ባህላችንን ወደኋላ ወስዶ የሚያሳይ የታሪክ ይዘት ያለው ሀገራችን ኢትዮጵያ ቀደምት ምን እንደነበረች እስካለንበት ድረስ እንዴት እንደመጣች በተወሰነ ደረጃ የሚያሳይ እያያዘን ሰሜኑ ይዞ ወደ ምስራቁ ወስዶን አዋቅቶን ከሶማሌ ጋር መልሶ ሰሜን አምጥቶን አሰባስቦ ፍቅርን፣ ልዩነትን፣ አንድነትን አወሳስቦ አጨራረሱም በጣም ደራሲው በሩሩነቱ አድንቄዋለሁ። አሳምሮ ነው የጨረሰው። ብዙ ጊዜ ትንፋሽ ጥቶኛል፣ ብዙ ጊዜ እንባ እውነቴን ነው የምላቸው እንባም ይዞኛል። እና እንደዚህ አይነት ሀብት ውስጣችን መኖሩ አስደስቶኛል። ስለዚህ ገምጋሚዎቹ በኋላ የበለጠ የሚሉት ነገር ይኖራል። እነሱ ቴክኒካል ነገሩን ወዘተ ሊመለከቱ ይችላሉ። ብዙ እናንተ የምትሉ ነገር አለ። እኔ ግን በራሴ በዚህ አጭር ጊዜ ውስጥ ማንበብ እንድችል ያደረገኝ ጥሩ ይዘት ያለው መጽሐፍ ነው። በቀጣይነትም አይ ቲንክ የበለጠ ሀብቱን ጊዜውን ተጠቅሞ የሰጠውን ሀብት ደግሞ ብዙ ነገር ሊያደርግልን የሚችል ወንድማችን ነው ብዬ እላለሁ። እግዚአብሔር አምላክ እድሜ ጤና ሰጥቶ እንዲሰራ ያድርግልን። የኢትዮጵያ ኮሚኒቲ ሰብሳቢያችንን ወደዚህ ወደ መድረክ እጋብዛለሁ። ኢትዮጵያ ኮሚኒቲ ሰብሳቢ ወይ ይባል እንደ ማህበረሰብ ከፍተሽ እዚህ ገብተሽ መድረኩ ዘም ያለ ሰዋታችሁ አሰግናለሁ። እንግዲህ በአጋጣሚ እዚህ ግብራኤል የሚያዘጋጅ ኮሚቴው ሰብሳቢ ወንድማችን አቶ ወርቁ ነው የነበረው። ወርቁ በአጋጣሚ በአስቸኳይ ስራ ምክንያት በሰዓቱና በቦታው ሊገኝ አልቻለም። እሱ ባለመኖሩ ድሉ ደርሶኛል። እንግዲህ በአዘጋጅ ኮሚቴው ስም እናመሰግናለን። ሲዎች አው በጣና ለበዛ ፍሊት የተሰማሩ ማለት ነው። ስለዚህ እንግዲህ
እችን መጽሐፍ ስትጽፋ በዛ ልክ ምን ያህል የወደፊቱን ህብረተሰብ ኦፍኮርስ መጽሐፉ ላይ ለወደፊቱ ህብረተሰብ ነው ዴዲኬት ያደረገው፣ ግን ምን ያህል ነው ይሄ ወደፊት አሁን ያለንበትን ሁኔታ ወደዛ አድርጎ የወደፊቱን ሁለት ጄኔሬሽን ታበላሽቷል ብዬ ነው የምገምተው። መቼም በተለይ በወያኔ ጊዜ ያለው ያንን እንዴት የሚቀለብስ ይመስላል ይሄ ታሪክ? ምክንያቱም ልቦለድም ቢሆን የሆነ ነገር አለው የሚያስተምረው። ኢየሱስም ሰው አልገባ ሲለው በሚስጥር ያስተምር ነበር ይባላል። ይሄ ነገር ከዛ አንጻር እንዴት ነው ካንተ ስትጀምረው እንደዚያ እንደዛ አስበ ነው ወይ? እሺ እናመሰግናለን። መጀመሪያ ላይ እንኳን ደስ ያለ እንደገና እንዳለሁ። ሁለተኛ አክቹሊ የኔ ጥያቄ እንኳን ይሄ ልብወለድ ታሪካዊ ልብወለድ ሂስቶሪካል ነው እንጂ በአማርኛ ታሪካዊ ልብወለድ ሳይሆን ታሪክ ቀመስ ነው። ያው ዞሮ ዞሮ አንድ ይመስለኛል። ይሄ አንድ ራሱን የቻለ ምንድን ነው የሚባለው የኖብል አንድ ስልክ መሆን አለበት ይገምታለሁ። ይህም በተለያዩ ሀገራት የተለመደ እንትን መሆኑ ነው። እና ሂስቶሪካል ኖብል እንግዲህ አንዱ ሴቲንግ ነው። ወደኋላ ተመልሰ ሴቲንግ እንግዲህ እዚህ አካባቢ ወደ ታሪክ ተመልሰ ነው እንግዲህ የፍቅር እስከ መቃብርም ሰምሃው እዛው ጎጃም ውስጥ እዛው የተወሰነ አካባቢ የነበረው ህብረተሰብ የሚገልጽ ታሪክ ሆኖ ለዚህ ፖሲብሊ ከአማርኛ ወደ ሌላ ቋንቋዎች ከተተረጎሙት መጽሐፍቶቹ አንዱ ነው። ይሄ ብቻ ሳይሆን ያኔ የነበረችው ኢትዮጵያ ምንም እንደምትመስ የሚያሳይ መጽሐፍ ተብለዋል። ፖሲብሊ የማዕበል ብርሃኑ ዘሪሁንም በዛ ወሎ ላይ በነበረው ሁኔታ ላይ የተመሰረተ ማነው ታሪካዊ ልብወለድ እንበለው ወዘተርፍ እንደዚህ እያለ እንሄዳለን። ማዕረም ደረጃ ነው ይሄ። በተለይ ገምጋሚዎችንም ጭምር ነው አዝ የታሪክ ቀመስ ልብወለድ ይሄ ታሪክ ቀመስ ልብወለድ መያዝ ያለበትን ታሪክ ቀመስነቱም አንዳንድ ጊዜ እንዳውም ታሪክ ከተባለ የግድ ወደኋላ ትንሽ መመለስ አለበት። ምክንያቱም አሁን ያለው ሁኔታ ኢትዮጵያ ውስጥ ያለው ሁኔታ ታሪካዊ ልብቀመስ ብለህ መጥራት አችልም። አንድ በደርግ ዘመን የሚባል ነገር ነበር። አንድ የቀበሌ ሊቀመንበር አንድ ስብሰባ ይከፍትና የራሱ ቀበሌ ይህንን ታሪካዊ ስብሰባ ዛሬ በመፈቴ ደስ ይለኛል። ምኑ ነው ከታሪክ አንጻር ሲታይ ነው እኮ ታሪካዊነቱ የሚገመገመው። ስለዚህ የሰላሳ ዓመት ሳይሆን የአምሳ የስልሳ ዓመት ነው እንግዲህ ታሪክ ሲባል የሚገመገመው። ሴቲንጉ እዚህ ላይ ሴቲንጉ ነው እና በዛ መንፈስ ጸሐፊውንም ገምጋቢዎቹንም ይሄንን ታሪክ ቀመስ የሚለውን ነገር ምን ያህል ተቃምሰዋል፣ ቀምሰዋል፣ አስቀምሰዋል። ጥያቄው ግልጽ ነው። ገምጋሚዎችንም ማተቤም ነው ታሪካዊ ቀመስ ልቦለድ ስንል ከኋላም የሚያመላክቱ አትሊስት የሚጠቁሙ ነገሮችን አገናኝቶ ከአሁኑ ከተባለው ነገር ጋር ሲሆን ነው። እነዛ መስፈርቶችን ከምን አኳያ አይታችሁ ነው የሆነው ነው? አትሊስት እናንተ ያው በደንብ ይጋልጣል ፍቅሩ። አመሰግናለሁ። መጀመሪያ ማተቤ እንኳን ደስ ያለ ማለት ነው። በድጋሜ ነው ለማተቤ መጀመሪያ መጽሐፉን ለነገሩ አላነበብኩም ስለ መጽሐፍ ብዙ ለማለት ግን የመጀመሪያዎቹን ሁለት ሶስት ፔጆች ሳነባቸው በጣም ክላሲክ የሆነ እና አሁን እየቀረ ያሉ ቋንቋዎች ድሮ እነ ሐዲስ ዓለማየሁ ሲጠቀሙባቸው የነበሩ ቋንቋዎች ተመልሶ የመጡ ያክል ነው የተሰማኝ። በተለይ የዲዋን ውበት ሲገልጽ የሚጠቀምባቸው ቋንቋዎች በጣም ነው የሚያምሩት እና ቃላቶቹም ይደነድናሉ። ምናልባት እና አንድ ማተቤ እንትን የምለው ሁሉም ደራሲ ተጽዕኖ አድራጊ ይኖርበታል። ሁሉም በተለይ አሁን ማተቤ በዚህ እድሜ ይህን ያክል ተጉዞ በዚህ እድሜ አንድ መጽሐፍ ሲያወጣ የሆነ ደራሲ ተጽዕኖ ይኖራል እና ጽሁፎች ላይ የማን ደራሲ አንተ ራስ ብትገመግመው ጽሁፍን
የትኛው ደራሲ ተጽዕኖ አለብኝ ብለህ ታምፍ ትገምታለህ? ለምሳሌ በእውቀቱ ስዩም አንዴ የስብሐት ተጽዕኖ አለብኝ ይባላል፣ እሱ የለብኝም ይላል። ተስፋዬ ገብረአብ የበዓሉ ግርማ ተጽዕኖ አለብኝ ይባላል፣ እሱ የለብኝም በራሴ መልክ እንጂ በበዓሉ ግርማ መልክ አይደለም የጻፍኩት ይላል። እና ተጽዕኖ አድርጎብኛል የምታደንቀው ስደራሲ ማን ነው? ተጽዕኖ አድርጎብኛል ስምትለው እውነት መጽሐፍ ስ ላይ ተንጸባርቋል። ገምጋሚዎቹስ የኢትዮጵያን ድርሰት ስታነቡ፣ የማተቤን ድርሰት ስታነቡ የማን ድርሰት ነው እዚያ ያላችሁ? የሆነ ተጽዕኖ አይታችኋል? እዛ ውስጥ አንድ ጥያቄ ነው። ሌላው የሽፋን ፎቶ ምንም ከግርጌ የተጻፈ ነገር የለውም እና ይሄ ሽፋን ፎቶ ራስ ያነሳው ፎቶ ነው? ኩዳድ ሪሊ ይሄ ኩዳድ ነውና አኔ ከኢንተርኔት እስካነሳ ብዙ ጊዜ የሽፋን ፎቶ እንትና ተብሎ ይጻፋል እና ይሄ ፎቶግራፍ ከየት የመጣ ፎቶግራፍ ነው? ኩዳድ ነው ወይስ ክላስ? ለምንድን ነው ከሌላ እስካመጣው የሽፋን ፎቶ እንትና ነው ብለህ ያገለጽከው? እሱ አንድ ነው። ሌላው ዶክተር ተክሉ እንዳሉ መጀመሪያ አንድ መጽሐፍ ሲያገኝ የፊቱንና የኋላውን ነው የሚያየው እና የፊቱ ስዕሏ ፎቶግራፍ አለ። በጣም የሚያምር ፎቶግራፍ ነው፣ ብዙ ነገር ይገልጻል። ከጀርባ ግን የሰዎቹን አስተያየት፣ በተለይ አንባቢያን አስተያየት ብዙ ጊዜ ከጀርባ እናገኛለን ብዙ መጽሐፎች ላይ እና ኢዚ ይሆናል ከጀርባ ስትል ኦኬ፣ ማን ማን የገመገመው ሰው መጀመሪያ ሁላችን የሰው ስታተስ ነው የምናየው። ሁለቱ ዶክተሮች ናቸው እና ዶክተር እንትን ሲባል የሆነ ሰው የሚስበው ነገር አለ እና ለምንድን ነው ያላስቀመጥከው? እንግዲህ የራስህ ፎቶ ነገጭ ያደረግከው እና ለምንድን ነው እሱን ያላስቀመጥከው? አንዱ ጥያቄ ነው። መጀመሪያ መግቢያው ላይ ይችዋለሁ፣ ግን ከጀርባ ለምንድን ያለው ለነገሩ ሂስቶሪካል ፊክሽን በሚለው ክራይቴሪያ ጥያቄ ነበር። አቶ የሱፍ እንትን ብሎታል። ሌላው ዶክተር ሙሉዓለም መጽሐፉን ሲገመግም አንዴ መጽሐፉን አላነበብኩትም ከተናገረው ነገር ነው የተናገረው ነገር ምንድን ነው? ሁለቱ ወንድማማቾች ሸፈቱ ይላል የአባታቸውን ገዳይ እንትን ለማለት እና የወጡበትንም ዓላማ ከእግዚአብሔር ጋር ማሳካት ችሏል። ምን ማለት ነው የአባታቸውን ገዳይ? ታሪኩን እንድትነግረኝ አይደለም ግን በዛ መልኩ ከሆነ ኔጌቲቭ እንትን አይኖረውም ወይ? በተለይ ደም መመለስ የሚለው ላይ ለአሁኑ ጀኔሬሽን፣ ምክንያቱም ድሮ ነው መጽሐፍ የጀመረው። ስለዚህ የመጀመሪያ ማስታውሰው ሰባት ያክና ሶስት ያክ ያለው ጥቁር ደም አንድ ሆነ ደራሲ ረስቸዋለሁ ሲጻፍ የመጀመሪያ ትንሽ መጽሐፍ ነች። ጥቁር ደም ይህን ደም መመለስ እንትን ብሎ ነው እና ኔጌቲቭ እንትኑ ነው የሚያሳየው እና ምናልባት እዚህ መጽሐፍ ላይ ተንጸባርቋል። ምናልባት ያ ከ30 ከ40 ዓመት በፊት እንደ ትልቅ እንትን ተይዞ ነው አባቱን ወይም የእናቱን ወይ ዘመዱን ደም ያልመለሰ ግን ጥቁር ደም ላይ ሲፈርስ እናየዋለን። ጥቁር ደም የሚለው ደራሲ ያከሽፈዋል። ፕላስ ደግሞ ደመላሽ የሚል አይቲንግ በቅርብ የወጣ ሙዚቃም አይቻሉ ደመላሽ ብሎ ያከሽፈዋል መሆን እንደሌለበት። ምክንያቱም ይሄ ጄኔሬሽን ያይደለም ቫሊዩ ከ40ና ከ30 ዓመት በፊት ፕላስ ደግሞ የጥላሁን ገሰሰንም ታሪክ ዝም ብሎ እነዚህ ታዋቂ የምንላቸውን ሰዎችንም ታሪክ የጥላሁን ገሰሰና ታሟሟትና ጥላሁን ገሰስ የወሰዳቸውን ልጆች ብዙ ጊዜ እንሰማቸዋለን ሚዲያ ላይ በሰው ተገላ እንደሞተች በመጨረሻ ላይ እንዴት እንዳደረገ ነገሩ ግን ለፍትህ እንደወቅተው ምክንያቱም መጽሐፍ ላይ ያለ ነገር አስተማሪ ነው እና ህብረተሰብ ይጠይቀዋልና ዶክተር ሙሉዓለም የወጡበትን ዓላማ ከእግዚአብሔር ጋር ማሳካት ችለዋል ስትል ምን ማለት ነው? ፕላስ ደግሞ ክብር ትላለ ሴትየዋን 18 ዓመት ሲሞላ ክብር እናይበታለን ብለህ የምትገልጸው ነገር ምንድን ነው? ሂድና ደመልስ ብላ እንትን ትሰጠዋለች፣ መሳሪያ ታስታጥቀዋለች። አሊያም ደግሞ ካልቻልክ እንኳ አውሬ ትገልበታለህ ትለዋለች። እና ይሄ ነገር ክብር ምንድን ነው? ክብር ማለት ለዚህ ጄኔሬሽን እንዴት ነው የሚስተካከለው? ምናልባት ያኔ ሊሆን ይችላል፣ ግን የአሁኑ ጄኔሬሽን ይህን መጽሐፍ የሚያነበው እንጂ ኦፍኮርስ ከዛ የመጣም ጄኔሬሽን ሊሆን ይችላል። አሁን ግን የምንኖርበት ትውልድ ነው። ሰው እኔ ነው ዶክተር ተክሉ ሌሎችም ሰዓት ዶክተር ተክሉ ኮምፔርና ኮንትራስት ያደርጋል ከሌሎቹ መጽሐፎች የተለየ ይሄ መጽሐፍ ካፕተራና ቻፕተር ይያዛል ይላል እና ሌሎቹ መጽሐፎች ስል እኔ ማሰብ ጀመር የትኞቹ ናቸው ሌሎቹ መጽሐፎች ያሉና የኢትዮጵያ ከተጻፉ መጽሐፎች ይደጋግመዋል ይሄን ከሌሎቹ ይላል እና ምናልባት ከባድ ነው አሁን የሰዎች መጽሐፍ እዚህ ላይ መናገር፣ ግን ምናልባት በሚዲያ የወጡ ካሉ በዛ መልኩ ጽፈው እንትን እንደው ብትገልጽልን አንዳንዶቹን ደስ ይለኛል። ፕላስ ደግሞ ማተቤ ቋንቋን ስትጠቀም ለእንትና ነው ይበልጣል ነው የምጠይቀው፣ ተደራሲያኑ ማን አድርገህ ነው? አሁን ለምሳሌ ብዙ ጊዜ አንድ ጸሐፊ ሲጽፍ የሆኑ ተደራሲያን ያስባል። አንድ ደራሲ ሲጽፍ ለማን ነው የምጽፈው ብሎ እና ለማን ነው የጻፍከው? እነማን ነው በጣም ያነቡኛል? ሁሉም ያነበዋል፣ ግን እነማን ናቸው አንብበው ይጠቀሙኛል ብለህ እዚህ መጽሐፍ ላይ ያስቀመጥከው ለማለት ነው። አመሰግናለሁ።
ብትችሉ ለሌላውም እንዲቀርስ በኋላ ላይ እሱ ደግሞ የሁላችሁም አንድ ላይ ጠምቆ መልስ ይሰጣል። ስለዚህ ብትችሉ ሁለት ሁለት ጥያቄዎች ሁሉም እንዲቀርስ በኋላ ላይ አቋቁሙት ማለት ነው። ሌላ ሞር ካላችሁ እና ሁለት ሁለት ጥያቄዎች አለ መጠየቅ ይቻላል። እውነት ነው። ስለዚህ ለስካሙ ጥያቄዎች ለእንትና አንድ ድልስተውና ከዛ በኋላ ላይ ማተቤ ስካሙን ዳብል ትመልስልናለ። አመሰግናለሁ። በመጀመሪያ ለአቶ ማተቤና ለቤተሰቡ እንኳን ደስ አለላለሁ። እንዲሁም ደግሞ ለመላው በኖቤል የሚሆኑ ተሰራ እንኳን ደስ አለላለሁ። ይህንን የተበረከ ስላገኘ በመቀጠል ወደ ጥያቄ ስገባ ለመጠየቅ የምፈልገው ትንሽ ቴክኒካል ይዘት ያለው ነገር ነው። ይሄ ምንድነው? ያው ቀደምም ከመጥረቅ ተብሏል። መጽሐፉን ከዚህ ቀደም አላገኘሁትም። አሁን እዚህ ሆኜ ገረፍ ገረፍ ሳደርግ ያየሁትን ምልከታ ለአቶ ማተቤ ለመጠየቅ ነው እና ከበር ፔጁንም ወድጀዋለሁ። እንደተባለው ገጠሪ ኢትዮጵያ ኩዳድን ሊወክል ይችላል። ያን ገና ከኋላውም የአቶ ማተቤ ፎቶ አለበት። ውስጡን ገለጥ አድርጌ ሳየው ግን ኢንፎርሜሽን የጎደለው ሆኖ አግኝቼዋለሁ። ማለትም ሴንሰርሺፕ እና ኮፒራይትን በተመለከተ የተገለጠ ነገር ሊያመልክቱና ሊሰጡ የሚችሉ ኢንፎርሜሽን አልተጠቀሰም በድምዳሜዎች ውስጥ። ለምሳሌ ማን አሳተመው፣ ሴንሰርስ ተደርጓል ወይስ እንደው የአቶ ማተቤ ሀሳብ እናንትን ታሪክ ቀመስ ተብሏ ታሪክ ቀመስ እየቆረጡ የሚያወጡ የሚጨምሩ ሁኔታዎች ተከስተውበታሉ አልተከሰተም? ይሄ ኢንፎርሜሽን አለ ስለተጠቀሰ ማለት ነው። ሌላ ህጋዊ መብትን በተመለከተ ይህንን መጽሐፍ ያለ ደራሲ ወይንም ያለ ህጋዊ ወኪሉ ፈቃድ በሙሉም ሆነ በከፊል መልሶ ማሳተም ሆነ ማባዛት ወይም መቀየር አለበለዚያ በማንኛውም መልኩ አባዝቶ ለህዝብ ማቅረብ አጥብቆ የተከለከለ ነው ደራሲ ይላል። እና አቶ ማተቤ እንግዲህ ቢጠይቅ ነው ማለት ነው የሆነ ሰው ቢገለብጥበት ወይ ኮፒ ቢያደርግበት እና ይህንን በየትኛው ህግ ነው ለስካሁኑ ለቀረቡ ጥያቄዎች አቶ ማተቤ መልስ ይሰጥባቸዋል። አቶ ማተቤ ግን ለሌሎች ጥያቄዎችም ስለሚኖሩ ለተቻለ መጠን እያሳጠፍ መልሶች ለምስጋናው በኋላ ትንሽ ሰጠኛል ብዬ አስባለሁ። እና አሁን ወደ ጥያቄዎች መልስ። ከገምጋሚዎች ጥያቄ ጀምሬ ትራጥራት ብያልኩ። በመጀመሪያ ዶክተር ሙሉዓለም አንድ ጥያቄ ጠይቆኛል። እሱ ምንድን ነው? ወይዘሮ ፋንታይና አቶ ውቤ በዕለተ ኪዳነ ምሕረት ቄሶቹ በመሄዳቸው በዕለተ ኪዳነ ምሕረት ቤተክርስቲያን በመሄዳቸው ቄሶቹ ለምን መጣችሁ አሏቸው እና እንዲያውም በዚያን ጊዜ እንዲሄድ ይመከራል ለምንድን ነው ብሎኛል። ሌላ ቀበሌ ስለሄዱ አጭር ዶክተር ሙሉዓለም ምናልባት በደንብ አላየሁ ይሆናል እንጂ ካሉበት ቀበሌ 10 ኪሎ ሜትር ወደ ሌላ ቀበሌ ሄዱ እና እዚያው ማክበር ስትችሉ ለምን ያጣላችሁ ለማለት ነው። ይሄን ይልካሉ ይበልጣል እቤት መዋል ስትችሉ እቤታችሁ ማክበር ስትችሉ ነው። የ10 ኪሎ ሜትር ሩቅ ነው ከክለንት እና እንግዲህ ያን እንደዛ ለመግለጽ ፈልጌ ነው ያልኩባቸው። ሌላው ይበልጣል ወታደራዊ ቴክኒኮችን እና የመረጃ ጥበቦችን የሚገባ ገልጻችኋል እና እንዴት አወቃቸው? ማቅህ ሲቪልነት ግን ነው እውነት ለመናገር ወታደር ሁኛ አልተቀጠርኩም። በቅጥር ወታደር ተብዬ ፊርማውን አልፈረምኩም እንጂ ከሚገባው በላይ በቂ የሆነ ወታደራዊ ስልጠና አድርጊያለሁ በተከታታይ። እንዲያውም ከሚገባው በላይ ብዬ መደመር እችላለሁ። ብደምራቸው ሶስት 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 ወር እያልኩ ደምራቸው ወደ አንድ ዓመት ያህል ሰልጥኛል። በተለያየ ጊዜ ሶስት ሶስት ወር ሰልጥኛል እና በደንብ ይገቡኛል። ሌላው የጠየቀኝ መረጃ ነው። በመረጃ ለስድስት ዓመት ሰርቻለሁ።
የመረጃ መረጃ መረጃ ከተተኛ የመረጃ ሰራተኛ ሆኖ የሚከተሉ ሰዎች አሉ። እነሱ እንደገና ደግሞ የሚከታተል ስውር መረጃ ይባላል። በመደበኛ ስራ ላይ ደርቤ 3 አመት 6 አመት ሰርቻለሁ። 6 አመት አጫጭር ኮርሶችን ተከታተያለሁ። ሴሚናሮችን ተከታተያለሁ። በተለይም በዶክተር አስማማው የተጻፉ ጽሁፎች ይህን በሚመለከት በደንብ አመጋቸዋል። የምወደውም ስራ ነው። አሁን ሰው ስታዩት ስለላ በጣም መጥፎ ነገር ይመስላቸዋል። ይህ ሰውን ህይወት የሚያድን ነው። አሁን እኔ ከዚህ በኋላ ወታደር መሆን አልችልም። በጣም ወደው ነበር፣ ግን ለሀገሬ በዛ መስመር ላገለግል እችላለሁ። ለህዝቤና ለሀገር ህዝብንም ሀገርን የምታድኑበት ባጭሩ ይሄ ነው። ለይበታል ጥያቄ ሌላ ወይዘሮ ገነት ነች። ለወደፊቱ ለሚመጣው ትውልድ የሚጠቅም ነገር አለ ብለህ አስባለሁ? ነው ግልጽ ነው። እንደዚህ ነው አይደለም? ኢንፍሉዌንስ አድርጎ ይቀይረዋል ወይ ወደ እንግዲህ ተረት ሲነገር ወይም ታሪክ ሲነገር ትምህርት ይገኝበታል ተብሎ ያ ሰው ያንን አሁን ኢየሱስ ሲያስተምር በፓራብል ነው አልኩ አይደል? ሰዎቹ ያንን ፓራብል ተመራምረው የሆነ ነገር በልቦናቸው ኮግናይት ነው የሚያረጉት እና ራሳቸውን የሚቀይሩበት ይሆናል ወይም አይም አዲስ ካልቸር የሚፈጠርበት ይሆናል ወይ? ለዚያ ማስቤ ነው የለፋሁበት። ብዙ ደግሞ ነገር ስታንፕ ታውታለች ምን ያህል እንደደከፉ እዛ ውስጥ ታውታለች። የዛ ዝርዝር ውስጥ አልገባም እና ያንንም ተጽዕኖ እንዲፈጥር እና እያሰው እዚህ ነጸብራቅ ይህን ያነበቡ ወጣቶች በተለይ ይህን የሚያነቡ ወጣቶች የሀገር ፍቅር እንዲኖሩበት እንዲያውቁበት ለሀገር ብለና ለወገን ምን ያህል ዋጋ መክፈል ምን ያህል እንደሚያኮራ እንዲያዩበት እና ብዙ ነገሮች ኢትዮጵያ ትናንት ምድር ነበረች። በጣም ርቄ ይቻለሁ ሶማሌ ኢትዮጵያ የነበረችበት ሰቻለሁ። ሌሎች ነገሮች አሉ። ምናልባት እንዲያውም ከገምጋሚዎች እነሳል ብዬ ያሰብኩት አንድ ጥያቄ ነበረ። የኖህ መርከብ ኢሳያ ውስጥ አርመን ነው ያረፈች ነው ታሪኩ የሚለው እስካሁን ድረስ አራራት አርመን ውስጥ የሚገኘው አራራት ነው። በፍጹም አይደለም ኢትዮጵያ ውስጥ ነው ያረፈች ብዬ ነው የሚሞክተው ዘ እሱን ለምናነሳ ይኖራሉ ብዬ ነበር ማስበው። ገማከርካሪነቱ እና ያን እንዲያባቸው የኖህ መርከብ ያረፈችው ኢትዮጵያ ውስጥ ነው ያረፈችው። ያረፈችው ጣና ሐይቅ ነው። ጣና ሐይቅ ላይ አራራት ኮረብታ ይባላሉ። የኖህ መርከብ እንዲያባቸው የኖህ መርከብ ኢትዮጵያ ውስጥ ባታርፍ ኑሮ የአዳም ሰባተኛ ስድስተኛ ትውልዱ የሆነው እና አሁን በመራራት አማን በላይ እየተተረጎመ ያለው መጽሐፍ ሰባተኛ ደረጃ ደርሷል። አሁን ምናልባት የተከታተላችሁ ካላችሁ መጽሐፈ ሄኖክ ኢትዮጵያ ውስጥ አይገኝም ነበር። አራት እንትን ነበር አርመን ነበር መገኘት የነበረበት። ምክንያቱም ሁሉ ነገር አልቋል። ከኖህ መርከብ ውስጥ የሌለ ነገር በሙሉ በውሃ በጥፋ ወድሟል። ያ መጽሐፍ እዚያ ውስጥ ስለሆነ የተረፈው ሌሎች ታሪኮች አሉ ስታነቡታል ይታላል። እና ካም አንት የሚለው ራሱ የካም አንት እዛ ውስጥ አለ። ብዙ ነገር አለ። የኖህ ሚስት እመቤት አይከል የተቀበሉት ጎንደር ውስጥ ነው። ጎንደር ውስጥ አይከል የሚባል በስማቸው የተሰየመ ቦታ አለ። የፋሲል ግንብ በተገነባበት ላይ ነው ኖህ የተቀበረው። ፋሲል ግንብ ከመገንባቱ በፊት ጸበል ፈልቆ ታሪክ አለ። መረጃዎችም አሉ እዛ ውስጥ በዛ የሚከተሉ መረጃዎች አሉ። በማስረጃ መረጃ ብቻ ሳይሆን ማስረጃዎች አሉ። ማስረጃዎች እዛ ውስጥ ስላሉ እነዚህ ነገሮች ግምጋሚዎች አንሷቸዋል ነበር። አላነሷቸው ጥሩ ይህን ልበል። ሌላው ጋሼ ሱፍን ምን ያህል ታሪክን የመለሱት መሰለኝ። ጋሼ ሱፍን በዚህ አብረን የመልሸዋሉ ታሪክን በደንብ አይቼዋለሁ ብዬ ወደኋላ እስከ እንግዲህ ከአዳምና ሔዋን ሉሲ የተፈጠሩት የአዳምና ሔዋን የሉሲ ዘሮች ናቸው። አዳምና ሔዋን የተፈጠሩት ኢትዮጵያ ሉሲና አዳምና ኢትዮጵያ እኛ እንላለን። መረጃው አለ። እውነት ለመናገር መሪራ አማን በላይ የሚጽፈው መጽሐፍ መጽሐፈ ሄኖክን ነው እየተረጎሙ አሁን ሰባተኛው ላይ ደርሶ እየተረጎሙ ምትል ያ መጽሐፈ ሄኖክ እነዚህም ሁሉ ያመጣቸዋል። እና የእኛ ሀገር ምን ያህል የሰው ልጆች መፈጠሪያ እንደነበረች
በዝርዝር የሚያስረዳ ነገር ነው። ያንን ስታነቡት የምታዩትና ካነበባችሁት በኋላ ሌላውንም ሪፈር እንድታረጉ የሚገፋፋችሁ ይሆናል። እና የጋሸፍንም ታሪክን ጨምሮ እየዳሰሰ ይመጣል። እውነተኛ ታሪክ ነው። ታሪክ ቀመስ ልቦለድ ነው፣ ግን እውነተኛ ታሪክ ነው። ለምሳሌ ሶማሌ የኢትዮጵያ አካል ነበረች እስከ 15ኛው ክፍለ ዘመን ድረስ። ያ መረጃዎች አሉ። ንጉሶች ሂደው እዚህ አካባቢ ያደረጉት ነገሮች አብሮ እዚያ ውስጥ ይጠቅሳል። ከዛ እንመጣለን። እንደዛ እያለ ብዙ ነገሮችን እየነካካ ነው የሚሄደው። ከዛች ከኩዳድ ይነሳ እንጂ ወደ ምስራቅና ወደ ምዕራብ ተበትነው እንደገና በምስራቅም በሰሜንም ብዙ ነገሮችን እየዳሰሰ ነው የሚመጣ። እነዛ ገጸ ባህርያቶቹ የሳልኳቸው ገጸ ባህርያት የለሉ በእውኑ ዓለም የለሉ ግን የሳልኳቸው ሰዎች ናቸው። እና እነዚያ ያን እየሰሩ ነው የመጡ እና የጋሸስኩን ታሪክ ጭምር ያለበት ቅምስ ሲባል እውነተኛ ታሪክንም እያታከሰ የመጣ ነው ለማለት ነው። ጋሸሱፍ መልሻው ከሆነ የተክሉም ጥያቄ አለፍኩ። ያንተ ህይወት እዚህ መጽሐፍ ውስጥ ምንድን ነው? እሺ በኋላ መልስበታለሁ። ሌላው ፍቅሩ ምንድን ነው? የትኛው ደራሲ ተጽዕኖ አደረገብኝ? ባጭሩ ተጽዕኖ ያደረገብኝ ደራሲ የለም። አሳስቡ አሁን እውነት ለመናገር በእውቀት ላይ በትምህርት በተገነባ እውቀት ላይ ተመስርተው የሚጽፉ ጸሐፍት አሉ። እኔ ድሉ የለኝ ዩኒቨርሲቲ ባል ነገር አረገፍ እና ግን አንባቢ ነ ብዬ አስባለሁ። ራሴ ብዙ ማለት መጽሐፎች ነው ያለ እነዚህ አስገባውኛል። ህይወት የራሱ ያለፍኩበት መንገድ ደግሞ በጣም ውስብስብ ስለነበር በግድ ተንፏቅቄ የወጣሁትን የኑሮ ዳገት በአንድ ጊዜ ደግሞ ወደ መቀሰቀስ ማድረጉ አስተምሮኛል። እነዛ ነገሮች አስተምረውልኛል እንጂ ተጽዕኖ ያደረገብኝ ደራሲ አላስታውስም። ነው ግን ማደቃቸው በርካታ ማደቃቸው አግባቡ በማነ አዲስ አለማየሁ ከወጣት ጸሐፊ ሰው ይሆናሉ ወይ ተስፋዬ አጻጻፍ ተስፋዬ ገብረአብ አጻጻፍ ይገባለሁ ከአጻጻፍ ስልቱ ስፔስ በመስጠት ደረጃ እንዲሁም የተስፋዬን እንትን የተጠቀሙበት ነገር አለ። ሰውየውን በእርግጥ አልወደውም፣ ግን የፍጹም ዘመን ነው ስለስሉ እምነት ነው ትልቅ ይቅርታ ጠይቃለሁ። መግለጽ ነበረ ኢንተርኔት ላይ ነው ፈልጌ ያለ እንጂ ኩዳድ ምስል ማለት ትመስላለች፣ ግን እንዲህ ለምለም ነጫች መንደር እና ግን በእዝታች መግለጽ ነበረም ሻች ስሉን በተመለከተ አስተያየቱን ለምን በጀርባ አላደረግከውም ነው ነበር ሞክሬው ነበር። በጣም ደቀቀች። አስተያየቱን መቀነስ አልፈለግኩም፣ የሁሉንም ማስቀመጥ አለብኝ። ወስጄ ሞከርኩት። መቁረጥ ደግሞ አልፈለግኩም፣ እንዳለ ማድረግ አለ። ሳረጋት በጣም አትነበብ እንዲህ ማይክሮስኮፕ እንደሆነ እንጂ የምትታየው በምን ማትታየው። ስለዚህ ምንም ማድረግ የለብኝም፣ በውስጥ ገጽ መስጠት አለብኝ። ውስጥ ገጽ እንዲሰጥ አደረግኩ እና ጀርባው ባዶ እንዳይሆን ያው ፎቶ እንደነገርኩት። ፎቶ አልወድም ነበር ነገር እውነት ለመናገር ብዙ ጊዜ ፎቶ መነሳት አልወድም። ያው የሽፍትነት ነገሩ ትንሽ አንዳንዴ ነካሴ ያነ እሱ ነው። ሌላው መጽሐፍ ስጥስ ማንን ተደራሲ ያደርግ ነው? ተደራሲ ያደረግኩት ወጣቱ ትውልድ ነው። በተለይ የተጠቀምኩበትን እንዳለ ጠፍቶኝ አይደለም። ጎጃም ከወጣሁ 30 ምናምን ነው እንዲሁም ረስቸዋለሁ ማለት ትችላለሁ። እያሰብኩ ነው እያማጡ ተተኪው ትውልድ ወይም ወጣቱ ከልጆች ጀምሮ የዛን የአካባቢ ባህል ነገር ያነጋገር ዘይቤ እንዳለ እንዲያውቀው ለማድረግ ነው ጥረት ያደረግኩት እና ወጣቱ ነው ተደራሲ ያደረግኩት። ምናልባት ወጣቱን ሊያስተምረው ይችላል። ኢትዮጵያ ምን እንደነበረች ትራል የገራረፍኩበት አቅም የፈቀደውን ታሪክ የተንደረደርኩበት ወጣቱ ከልጆች ጀምሮ ወጣቱ ትውልድ ሊያስተምረው ይችላል ታሳቢነት አድርጌ ነው። ሳሚ
ማናሳተመው ኮና ኮፒራይት ነው ማናሳተመው ሳተሪ ድርጅት ሁለት ለመናገር በርካሽ ለማሳተፍ ፈልጌ ነበር ፕሮፎርማ ሰበሰብኩ ከተለያዩ ቦታው እና የኖሮ ይብር ስለወደቀ ሲመዘን ልዩነቱ ይሳልኝ ነበር እዚህ ቢታተምና ሌላ ቦታ ቢታተም ስለዚህ እዚህ አንድ ወንድሜ ያለ እዚህ ደረጀ ማነው ዳዊት አበበ አለ ዳዊት ዳዊት ቅድም አይቼው ነበር ሄዷል ማለት እሱ ወሰደኝ የዱም ያቀዋል ማነው የሚባል ስሙ አሁን ለጊዜው ብራል መጣልኝ አንድ ማተሚያ ቤት አለ እዛን ያሳተፉት መግለጽ እንደነበረብኝ አላስታውስም የድርጅቱን ማለት ያሳተፈኝ ድርጅቱን ግን የሚገርማችሁ ነገር ዳዊት አበበ ነው ወስዶ ያሳየኝ ያንን እንግዲህ ዳዊት ስሙን ዳዊት ልትረዳ ትችላለህ አቤት ይሄ ማተሚያ ቤቱ ስም ሹፊ ይረትልኝ እሱ የሚገርማችሁ ነገር እዚያ ሶስት ደረጃ ወረቀት ነው ያሳየኝ እንደዚህ አይነት ኖርማል ወረቀት አለው ትንሽ ከዚህ ቀጠን ሳሳል ላለ ይህን አይታችሁ ተመሳ አንደኛ ደረጃውን ያሳተፉ እኔ ጥቅማ ይሄ ወረቀት ይሄ መጽሐፍ የሚገዛውም ሰው እንደው አንብቦት አንዴ ተፈራርሰው የስዬ አብርሃም መጽሐፍ አንብቤ ነበር ገና ሁለት ግማሽ ሲደርስ ተገለጠልብኝ እና ፈሰሰ ማለት ነው እንዲያ መሆን የለበትም የተከፈለው ዋጋ ይከፈል በጥሩ ወረቀት ይታተም ያልኩት አይታችሁታል ይመዘናል አንድ ኪሎ ነው የሚመዘነው እሱ ፖስት ሞቶ የሚወጣ ነገር ነው እና በጣም በዚህ እግረ መንገድ እነዚህ ሰዎች እንዴት አድርገው ይሰራሉ መሰላችሁ ችግሩ ምንድን ነው እነሱ ቋንቋውን ስለማይችሉ ኤዲት የምናደርገው እኛ ነው እዛ ቁጭ ብለህ ኤዲት ማድረግ አለብህ ያ እንዴት በጣም አስቸጋሪ እና እዛ ቁጭ ብለህ ያናድጃለሁ ሌላ ያልመለስኩት የዶክተር ተክሉ ነው አሁን የተወሰነው ፓርት የኔ ቤተሰብ ያለበት እንግዲህ የተጋነነ ነገር አለ ግን የተወሰነ ፓርት አለ እዛ ውስጥ አመሰግናለሁ። ሌላ ጥያቄ ሳሚ ምንድን ነው ያልመለስኩት? ኮፒውን ማን ነው የሚጠይቀው? እኔ ነኝ የሚጠይቀው ወይም ወኪሌ ነው የሚጠይቀው? ለምንድን ነው እንትም የሚጠየቁበት? አንዳንዴ ኃላፊነቱን እነሱ ውስጥ የመጠየቁ ነው። ለምሳሌ አሳታሚው እና ሜንሽንም ስላልተደረጉ አልገቡም። ችግሩ ያ ነው። የምጠይቀው እኔ ኮፒ የሚያደርግልኝ ቢመጣ ጠይቃለሁ። ማሳሰብ ያምሰጥቻለሁ። የምጠይቀውም በዚህ ሀገር ያለ ነው። ያው መቼም ኢትዮጵያ ላይ ድሞ እንግዲህ ታውቃለህ ብቻ ሳይሆን የጥብቅና ምንትን አለ ማለት ነው። እንኳን ደስ ያለ። ምናልባት የምጠይቀው ትንሽ የአማርኛ ጥያቄ ነው። እርግጥ በተወሰነ መልኩ ቅድም ደጅ ወተን ተመልሶልኛል። ምናልባት ሌሎች ግር የሚላቸው ይመስለኛል። ገጽ 175 ላይ ትንሽ የማንበብ ነጭ ገጽ ነበር እና ለዛ ነው ይችላል ለክ ነው ተሰባን ስለሚላል መሃል ላይ ይፋል አይደለም አሉ ባራምባራስ አሁን ከፊት ለፊት እስከ ተጠረው ሰሚ ተጠቁ ሁለት ነገሮች አሉ። አንደኛ አካብሽ ለዚህ ልጅ ድረክ ባልሽን ቤትሽን ክብርሽን እንዳያሽ በዝውውር ከቦታ ቦታ ተፈጠከረ ተጪ እዚሁ ነው። ሁለተኛው ላይ ጥያቄ ሁለተኛው ላይ አካብሽ ለዚህ ልጅ ከመዳር አስቀርተሽ ባልሽን አጥተሽ እንደምታጭ ባለገብ ሴቶች ስሬን በመለስ ያጥራቅምት ንብረት ባምባ ያማሽ መብላት መንባ ሽን ከመዳር አስቀርተሽ ባልሽን አጥተሽ ባለገብ ሴቶች ሲባል አንደኛ ግን የሚያባቸው ወይም መከራያዩ ባለገብ ወይም ደግሞ ገፊዎች ባሎቻቸውን የገፉት ለማለት ነው ወይስ ደግሞ እንደብዙ ሴቶች ለማለት ነው ባለገብ ሴቶች ሲባል እንደብዙ ሴቶች
ለማለት ነው ምን ለማለት ተፈልጎ ነው? እሺ ሰፖርታል በኋላ ላይ መንሳት ሌላ ጥያቄ እሺ በቅድሚያ ላቶ ማተሬ እንኳን ለዚያ በቃዎት እና ሁላችንም እንኳን ደስ አለን የምናነበው መጽሐፍ ስላገኘ እና ትልቅ አስተያየት ያለኝ ላቶ ማተሬ ሴቶቻችን በጣም ብዙ የተማሩ በጣም ብዙ የሚያነቡ በጣም ብዙ የሚጽፉ አሉ እዚያ ሀገርና ለምን ገምጋሚ ሆነው እንዲቀርቡ አልተፈቀደላቸው እና እሺ በመጀመሪያ አቶ ማተቤ ያው የጀመርከው እንደፈጣሜ በማብቃት ስላት ስላደረሰ ስላደረሰ በጣም ልትመሰገን ይገባል አለው ይነስም ይብዛ ለፍሬ አብቅተዋልና ልትስጋና ይገባል እንኳን ደስ አለ። ሌላው ወደ ዝርዝር ግምገማ ውስጥ ስንገባ እንግዲህ ከመጽሐፉ ይዘትም ሆነ ከታሪኩ አጠቃላይ ሁኔታው አንጻር ስንነሳ እያንዳንዳችን የተለያየ አመለካከት ሊኖረን ስለሚችል ያንን ማጠቃለሉ አስቸጋሪ ነው። ግን እኔ እንደ አንድ አንባቢ መጽሐፉን በአጠቃላይ ባላነበውም አንድ የሚጠይቅ ነገር በመጀመሪያ ይህን መጽሐፍ ለመጽሐፍ ያነሳሳ ነገር ምንድን ነው? ሁለተኛ ደረጃ ማስተላለፍ የፈለከው መልእክት ምንድን ነው? መጽሐፍ ይቅርና አንድ ገጽ እንኳን በምንጽፍበት ጊዜ ደግሞ የሐሳብ መፋለስ የቅደም ተከተል ይስተዋላል ይመጣል እንኳን የሚያደግ ትልቅ መጽሐፍ ይቅርና። ስለዚህ አሁን በአንተ አስተያየት አሁን መጽሐፉ ለፍጻሜ ከበቃ በኋላ ያ ማስተላለፍ የፈለከው መልእክት በትክክል ተንጸባርቋል ስላል ወይ መጽሐፉ ውስጥ? አመሰግናለሁ። በመጀመሪያ እንኳን ደስ አለህ ነው። ምን መጽሐፍ ቀላል ነገር አይደለም፣ ከባድ ነው። አስተሳሰቡ ራሱ ትልቅ ነገር ነው። እንኳን ለዚያ በቃላል። እኔ ግን ሌላ ያልገባኝ ነገር ኩዳድ የሚለው የመጽሐፉ ስም ኩዳድ ማለት በሰፊ በህብረት እርሻ የሚታረስ ማለት ነው ትክክለኛ ትርጉሙ። አለበለዚያ ኩዳድ እቺ መጽሐፍ ወደዛ ወደ ሰሜን ከሄደች ብዙ ጭቅጭቅ ሊያመጣ ይችላል። አለበለዚያ ግን ኩዳድ የምትለዋ ቃል ሺ ወላለች፣ አንድ ፊደል ወላለች። ኩዳድ ሺ ኩዳድ። ይሄ ነገር መስተካከል አለበት። የመጽሐፍ ስም ሊሆን ኩዳድ ማለት በዛ አካባቢ የገበሬ ማህበር ተደራጅቶ አንድ ላይ ወጥቶ ኩዳድ እርሻ ተካሄደ ይባላል። አዎ ነው። እና እቺ ደግሞ ኩዳድ የምትለዋ ደግሞ ሺ ጎላለች። ሺ ከአልተከተለች ወደ ሰሜን እቺ መጽሐፍ ብትል ብዙ ትርጉም ይመጣል። ሺን ይጨመርባት ሺ ኩዳድ። እንዴት ነው አሁን ይህን መጽሐፍ ማንበብ ሲጀምር
በኢሜል ወይ በስልክ ቶሎ ቶሎ እየደወልኩ ላስቸግረው ነው። በዚህ ነገር ላይ ምን አስቧል? ብዙ ሰዎች ስለሆነ ያስቸግረው ተዘራ ከዛ ቀናቸው ራሱ ነገር የሚያጣ ይመስለኛል። ታሪካዊነት ምክንያቱም አስር ዓመት ከሀያ ዓመት በኋላ ነው ሰው የሚመጣ ይህ መጽሐፍ የት ነበር የታተመው መቼ ነበር የታተመው ቢባል የሚገልጽ ነገር የለም። ኦስሎ እዚህ ዓመተ ምህረት ጋጋሚዎቹም የሱ ወቅት ሳሰብ ይሄ ነገር እንዴት ተዘለለ ሁለት ናቸው ያሉኝ አስተያየቶች። የመጀመሪያው ቅድም የተገለጸው የኖህ መርከብን በተመለከተ እንዲሁም እንደ መረጃ ምንትን ለማድረግ ያለቃ እያሌው የሰጡት እንትን አለ። በተለይ ኖህ መርከብ ኢትዮጵያ ላይ እንዳረፈች ከዚህ ከእንቁጣጣሽ ጋር ከአዲስ ዓመት ጋር እንቁጣጣሽን ሲተረጉሙ እንቁለጣትሽ የሚለው ከኖህ መርከብ ጋር እንዴት እንደሆነ እና ኖህ እንዴት ሲወጣ የአዲስ ዓመት አከባበራችን ጋር ሁሉ በደንብ የተያያዘ ነው እና ታሪኩ በደንብ ተቀምጧል የኖህ መርከብ ላይ። ከዚህ በተጨማሪም ደግሞ የቴዎሎጂ ዩኒቨርሲቲዎችም ላይ ይሄ ታሪኮች አሉ። እንደውም ቴዎሎጂ ዩኒቨርሲቲዎች በውጭ ሀገር የሚያደርጉት አብርሃምን ራሱ ኢትዮጵያዊ ብለው በደንብ ጀስቲፋይ አድርገው ይናገራሉ። ይሄ ወደ ሌላ ትንሊሆን ይችላል፣ ግን የሆነ መርከብ ላይ ምናልባት ዩቲዩብ ላይ ያለ ይመስለኛል። አለቃ እያለው በደንብ አድርገው ያብራሩት እሱን ለማለት ነው። ሁለተኛ ግን እነኛ አሁን ቅድም የተባሉ ነገሮች አሉ። ለማን ነው ተደራሲ ምናም ይል እኔ ምን እያሰብኩ የነበረው ሀሳብ ለመግለጽ አንዳንድ ጊዜ ከባድ ቃላቶችም ቢሆኑ እኔ እንደምንድን ነው የማስበው፣ እንደ ወይን አሁን ወይን ሲቆይ የቆየ ወይን ነው ውድ የሚባል ወይን ነው ውስኪ ነው በጣም የቆየ ውድ የሚባል ወይን ነው ሁለቱም ነው። ስለዚህ አሁን ይሄ የተቀመጡት ቃላቶች ቅርስ ናቸው እና እኛ አንዳንድ ጊዜ ምን አስባለሁ ውስኪ አሁን የሊዮናርዶ ዳቪንቺ ስዕል በአንድ ወቅት ሽንት ቤት ገብቶ ነበር ይባላል እና ከሆነ በኋላ ነው ተራግፎ እንኳን ትልቅ ታሪክ ይሆነ ሞናሊዛ ስዕል እሱ በነበረበት ጊዜ አይደለም ዝና ያገኘው ነው በኋላ ነው ተቀምሎም ወደ ቋሻ ቦታ ተቀምጦና እንደዚህ አይነት መጽሐፎችን በእውነት እንደዚህ የሚያጣ የዛሬውን ብቻ አይደለም መታሰብ ያለበት እና እንደዚህ መቀመጡ ወደፊት ላይ ለመለፈን የሚመጣ ቃላቶቹ ይመረመራሉ እንዴት ይኖር እንደነበር አሁን እንደንተና በላምባራስ ወጡ ትናወጡ ገቡ የሚለው ሰው እንዴት ይኖር ነበር ለሶሻሊስቶች መመራመሪያ ነው ለታሪክ ሰዎች መመራመሪያ ነው እንዴት ይበሉ ነበር ያን ጊዜ የነበረው የሚለው እና ብዙ ነገር ያለው አንዳንድ ጊዜ ቃላቱን እንዳለ ሳይነካኩ ነው የሚቀመጠው እና ይሄ ነው የኃላፊነት ብዬ ትልቅ ተምረው እና በጣም የሚመሰገነው ለእኔ ስለከበደኝ ሳይሆን በደንብ ለሚያየው ሰው እንዳለ ነው መቀመጥ ያለበት። አንድ ሸክላ ሲቀመጥ አይ ሸርፌ እንትኑ ላስቀምጠው ሳይሆን እንዳለ ይቀመጣል። አቅም ያለው ትውልድ ሲነሳ በደንብ ይመራመርበታል ይጠቀምበታል እና በጣም ጥሩ ነገር ነው ያለው። በዚህ አጋጣሚ ደግሞ ለኖርዌይ ትልቅ ነገር ነው አሁን እንደዚህ በዚህ ሶስተኛ መጽሐፍ መሰለኝ ባለፈው እና ይሄ ለእኛ እንደ ኖርዌይም እንደው ለሚኖረው ኢትዮጵያዊ ማህበረሰብም ትልቅ ነገር ነው የሚያሳየው እና ሁሉንም ሰው የሚያበረታታ ነው። አስተያየት ለመስጠት ነው እግዚአብሔር ይስጥ። እሺ፣ እንኳን ደስ አለሽ። ጥያቄ አሁን ገምጋሚዎቹ ፊቱ ላይ ቁሞ ነው የገመገሙት ፊቱን ፈካሲ ሲኮሳተር እያዩ ነው። ለምሳሌ ዶክተር አካሉ ያለው ተብሎ ያለዋል ከድሮ ደራሲዎች ሲል ከፍቅር እስከ መቃብር እያሉ ውስጤ ዝብ ለራሴ ጠይቅ ነበር። ግን እነሱ አሁን ስማቸውን ሳጽፉ ገምግሙ የሚባሉ የሚገመግሙት ሌላ ሊሆን ይችላል እና በእውቀቱ ስዩም አሁን ያየውታል። ስለ ዘመን ዘር ብዙ ነገር ኮሜንት አድርገውታል እና ያስደነግጡት ይሆን አድራቂ ነው። በዘጋቢ የእሱ አድራቂ ነው እና በኢንተርኔት አሁን ነገር ስሙን የማይጽፍ ሰው ኮሜንት ሊያደርግ ነው እንግዲህ እና ሙሉ ኢነርጂውን ላይ መጽሐፉ ላይ ነው ያደረገ ወይስ ይህን ኔጌቲቭ የሆነ ኮሜንት ለመሸከም ዝግጁ ነው ወይ? ይህን ለማለት ነው። እሺ፣ እየሻረግ በመጀመሪያ አቶ ማተቤና ቤተሰቦቹ እንኳን ደስ ያላችሁ እላለሁ። ምክንያቱም ቀላል አይደለም ከልባም አፍልቆ በውስጥ ያለ ስሜትን ኤክስፒሪየንስ ያደረጉትን
ከኑሮ ያንን ተመርኩዜ ነው የጻፍኩት የሚል ነገር አለ። እና ብዙ ጊዜ ደግሞ እንደዚህ ኢንጀነራል ነው ገና ላነበብኩት የምናገረው ደራሲያ እንደዚህ አይነት መጽሐፎች ወደ ቲያትር ተቀይረው የመድረክ ስራ ይሆናሉ። ግን ብዙዎች እንዴት ነው ደራሲያን ይሄ ከሆነ በኋላ አክተሮቹ ስሜቴን አንጸባርቁልኝ የሚል ብዙ ጭንቀት አላቸው። ምክንያቱም አመጣው የወለዱት ነገር ስለሆነ ያንን ልክ የነሱን ስሜት አድርጎ መድረክ ላይ ሊያንጸባርቅልኝ የሚችል አካል የለም በሚል ስጋት ያድርባቸዋል። እንዴት ነው ይሄ ስሜት ባንተ በኩል ወደ ቲያትር ተቀይሮ መድረክ ላይ ቢቀርብ አክተሮቹ ስሜቴን ያንጸባርቁልኛል ብለህ ትገምታለህ ወይ? እንዴት ታየዋለህ ይሄን ነው የሚለው? አመሰግናለሁ። ማተቤ ጥያቄዎች ይጨመሩልህ ወይስ ያሉትን ትመልስ? ያሉትን ትመልስ። ኦኬ፣ አዲስን ተቀብዬ ወደ አንተ እሄዳለሁ ማለት ነው። አዲስ ማተቤ ቆንጆ መጽሐፍ ስላላነሳሁ ቆንጆም ነው መጥፎ ነው ማለት አልችልም። ግን ስለ እንኳን ደስ አለህ አይ ጠይቅ የምፈልገው ስለላ ስራ ላይ ሰርቻለሁ ስላልኩ ብዙ አመት የስለላ መጽሐፍ ብዙ ተወዳጅ ስለላ ነኝ። እኔ በጣም ነው የምወደው ስለ ስለላ መስማት እና እንደዛ መጽሐፍ ትፈልጋለህ ወይ? ወደፊት ደስ ይላል ለማለት ነው። ዳንኤል ከዳንኤል ነው የምነሳው። እንደ ባለገፍ ሴቶች ሱሪን ለብሰሽ ያለሽን ጥሪት በእንባ ዋሽ እያማሽ ስጠጭ ትኖር ያለሽን ነው። እና ባለገፍ ሲል ብዛት ማለት አይደለም። ባሎቻቸው የሚሞቱባቸው ሴቶች አሉ እና በአካባቢው ባለገፍ ነው የሚባሉ። እንዲያውም አንድ ሴት ባሏ ከሞተ ሰባት ወንድ ተገላለች እየተባለ ሰባት ሰዓት ገላት ትቆምም እሷን ያገባ እየተባለ ወንዱ ሁሉ ይሸሻል። ስለዚህ ያቺ ሴት ስታለቅስ ነው ትኖር ባላታገኝ እና ባለገፍ ማለት ገፊ እንደማለት በዚህ አካባቢ ባሏ የሞተባት ሴት የባሏን ሱሪ ዘቅዝቃ ትለብሰዋለች። ዘቅዝቃ ለብሳ ብዙ ወር በወሮቹም በአመት ሆን ትቆያለች እና ያ ባህል ነው እዚህ አካባቢ። ይሄን ነው የምለው። አርሴማ ሴቶች ለምን በግምገማው አልተካተቱም ነው? ይህን ጥያቄ መመለስ የነበረበት ኮሚቴው ነው እና ደምስ ጥያቄ ነው። ሱሪው እንደ ፎጣ እዚህ ላይ ይደረጋል። ታትሲ ሱሪ ሁለት እግሩን ይህንና ይህን ይሄ ወደግ ላይ ያለ ይዘቀዘቃል። እንደ ፎጣ እንደ ሻርፓ እንደ ፎጣ ያርሴማን አስተያየት በተመለከተ እውነት ነው፣ የጾታ ተዋጽኦ ያስፈልጋል። ሴቶችም በስነ ጽሁፍም በሌሎችም ኤሪያዎች ላይ እንደ ወንዶች ማለት ነው ደፋር ሆነው ውስጥ ያላቸውን ታለንት አውጥተው እንዲጠቀሙ የሚያስደርግ ብዙ ማበረታቻ ነገሮች መኖር መቻል አለባቸው። ምናልባትም ማተቤ በወቅቱ ከስራው ጋር በተገናኘ በጣም ወር ከስራውም ጋር ያግዙልኛል ብሎ አጋጣሚ ራንደምሊ ያደረጋቸው ሰዎች ካልሆነ በስተቀር እውነትም አሁን አንቺ ያልሽው ጥያቄ በወቅቱ አስቦ ቢሆን ኖሮ እንደሚያካትት ተስፋ አደርጋለሁ። ይህን ነው ልል የምችለው። ኮሚቴው ነው ስሮችን የመረጠገኝ ግን ለምን ትንበስ አንከረከረ ማለት እኛ እንግዲህ እኛ እንደ ኮሚቴ ኃላፊነቱን እንወስድ አይደል? ለዛ ነው ይህንን በዛ መልኩ እንትን ያልኩት። ስለዚህ አቶ ማተቤ ወደፊት ማለት ነው ቅድም እያለሁ ይሄ ክሪቲካሊ መጀመሪያውን ቢያስበው ኖሮ አትሊስት ኢንክሉድ ሊያደርግ ይችላል። ደግሞ ሞር ኦፍ ስራውን ሞር በጥሩ ሁኔታ ሊሰሩልኝ ሞር ስራውን ኤፌክቲቭሊ እና ኤፊሽንትሊ ወደ ጥሩ ውጤት ሊያመጣ ይችላል ብሎ የገመታቸውን ሰዎች ነው ራንደምሊ ፒክ ያደረገው እንጂ
እንዳልሽው የሴቶችንም ተዋጽኦ ብሎ ቢያስብ ኖሮ ምናልባትም ካሉ ሴቶች ውስጥም ያንን ማካተት ይችል ነበር። ግን ዝም ብሎ የቀረበውን ታዲያ ማድረግ ነገር ይመስለኛል። ስለዚህ እኔ ልመልሰው ወደ እኔ መልሰው ረወረፋሱ እንሺ። እንግዲህ እዚህ አካባቢ አልሰማህ እውነትሽ ተገቢ ነው። ወደፊት ያን ነገር እሞክራለሁ። ብዙ ምህቶች አሉ። የዚህን ሀገር ኑሮ ታውቁታላችሁ ሁላችሁ። ጊዜ በጣም ትጠፋለች እና ይህን መጽሐፍ ሪቁን ያነበቡት ሰዎች አሉ። ሌላ ሰው ደግሞ ከማድከም ይልቅ እንደው ሰውንም ላለማንገላታት አንዱን ሌላውን አንብብ እና ይህንን አስተያየት ስጥ ብለው እሺ እንደምትሉኝ አውቃለሁ። ሁላችሁ እንዲህ እንደማትሉኝ አውቃለሁ። ግን የእናንተን ጊዜ ለመቆጠብ ስል እነዚያ ወንድሞች ያዩት ሰዎች ቢያረጉት ይሻላል የሚል ለኮሚቴው ተሰጥቻለሁ፣ ፊድባክ ሰጥቻለሁ። ግን አየለም ብሎ ሴት መጨመር ቢጨምር እኔ አልቃወምም ነበር። ግን ያ ነው ነገሩ። እሺ ይህንን ካል ወደ አቶ ደባሱ ልሂድ። አቶ ደባሱ ይህን መጽሐፍ ለመጽሐፍ ያነሳሳህ ምንድን ነው? እንደ ሁለተኛ አድርጎ ነው ያቀረበው ረክተህበታል ወይም በመጽሐፉ የሚለው እና እኔ እንደው አጠቃላይ አንድ አርጌ በህልበት ይሻላል። ያነሳሳኝ የነገርኳቸው ነገር ነው። በህይወቴ ውስጥ ብዙ ነገር አይቻለሁ እና ያንን በህይወቴ ውስጥ ያየሁትን ነገር እንደገና ደግሞ በእድሜ አንብቤያለሁ። ቅድም ብያቸዋለሁ፣ ጸሐፊው እንኳን የመጽሐፉ ነገር ያን ያህል አይደለም። ሳልመርጥ መጽሐፎችን አንብቤያለሁ እና ሳስበው ብዙ ነገሮች አሉ። እነዚህን አውጥቼ ባስቀምጣቸው እንደው እንትና ባሉ ግርማ የሚለው ነገር አለ። ብዙ ጊዜ አለ የሚባለው ባላቀው ብዙ እያንዳንዱ ሰው አእምሮ ውስጥ መጽሐፍ አለ። ችግሩ አውጦ ማስቀመጥ ነው። አስቀምጠው ውስጥ የሚል ነገር ነው የጀመረው። ከዚያ አንጻር ነው እንግዲህ ይህንን መጽሐፍ እንድጽፈው የተነሳሳሁ እና ቅድም ያልኳቸው ነገር መጽሐፍ ውስጥ የምታዩቸው ነገሮች የነበረው ባህል ለተተኪው ትውልድ አስተማሪ ይሆን የነበረው መጥፎ ነገር እና የተካሄደው ፍልሚያ የደረሰው መጥፎ ነገር እና እንደገና ውጤቱ በኋላም ጽናት እና ቁርጠኝነት ካለ አሸንፎ አንድ ደረጃ መድረስ እንደሚችል ተተኪው ትውልድ ይማርበታል እና ያንን ወደኋላ የነበረውን ባሳይበት ብዬ ነው የጀመርኩት። ረክተህበታሉ? ያው እውነት ልበላቸው፣ አሁን ደግም ያነበኩት ከታተመ በኋላ በደንብ ነው የረካሁበት። በእርግጥ ተክሉ ያለው ነገር ሊኖር ይችላል። ምናልባት ወደፊት ያንን እንትንለዋለሁ። አጠበቅከው ነው በጣም በጣም አጠበቅከው ብሎኛል። እኔ እንዲያውም ይቀራል ብዬ ነው ማሰብ። እንደ ቆራርጠው ያን ሰውዬ ቦታ ስጋው ቢጥሉት ነበር። ግን እንደዚህ አይደለም፣ ህጋዊ እርምጃ ነው የተወሰደ። የጎደለም ነገር እንዳይኖር አሳዘኑኝ። እንደው ዞሮ ዞሮ ሩሩ ሆን ሁሉ እንዲያው ግቡ እንዲመጣ ነው ያደረግኩት እና በዛ መልክ እረክቼበታለሁ በበኩል ምናልባት እኔ የጻፍኩት ጉድለቶች አሉ። በእርግጥ የፊደል ግድፈቶች አሉ። እኔ እንደውም ገምጋሚዎች አግዘውኝ ነው እግዚአብሔር ይስጥልኝ በኋላ አመሰግናቸዋለሁ ብዬ እንጂ የፊደል ግድፈት ሁልጊዜም ችግር አለብኝ። ለሚዲያዎች የምጽፈው ሁሉ ከላኩት በኋላ ደግሜ ደግሜ 10 ጊዜ አይቸው ጉድለቱ ደግሜ ሳነበው ጉድለት አይበታል። ይህ አይነት ችግር አለብኝ። እሱ እንዴት እንደማስወገድ አላውቅም። ይመስለኛል ሀሳቤ የተደራረበ ስለሚያስቸግረኝ ያንን ቶሎ ቶሎ ለመጻፍ ስል የማደርገው ነገር ይመስለኛል። እንግዲህ ወደፊት ኖርማል ምናልባት እየሰከነ ይሄድ ይሆናል አእምሮ እና በዚያ ጊዜ ላስተካክለው ይችላል። ነው ጋሽ ደባሱ መልሻ ሊሆን የአቤ ነገር የሚገርም ነው። አንተ የተወለድክበትን ስጠራ ለምን የኔውን አልጠራህም ነው? ሽን ጨምራት እኔ የምተረጎመ እሱ ነው እንጂ ኩዳን ማለት ልክ ብሎታል። ሰፊ እርሻ ልማት ሊሆን ይችላል፣ ሰፊ ቦታም ሊሆን ይችላል። በአተረጓጉሙ ኩዳን እንዲያውም ለባለ አባቶች በዚያን በኃይለ ሥላሴ ጊዜ ለባለስልጣኖች ገበሬው ወጥቶ በሬዎቹን ይዞ ሄዶ አርሶ ለባለ እንትኖች ለምክትል ገዢዎች ለምናምኖቹ ሰጥቶት ይመጣ ነው እና የገሌ ኩዳድ ይባላል። እኛም ጋር ነበሩ ባለ ኩዳድ ቀኝ አዝማች ባለህ የሚባሉ እና የእሳቸው መሬት ገበሬው አንድ ቀን ወጥቶ ነው በሙሉ አርሶት የሚሄድ። የቀኝ አዝማች ባለህ ኩዳድ ይባል ነበር።
ምን ያ እንደዛ አይነት ነው ሰፊ ቦታ ነው ያ ባጭሩ እንደገለጽኩት ነው። ሌላው ደግሞ ያው ታሪኩ ምሽከረከረበት ቦታ በመሆኑ ነው ያን ያልኩት። ያ ቤ ሽን አልጨምራት ቁርጠኝ ለካ ያዛ ቦታ ቢሄድ እንዳን ምትባል ሰፈራለች። የለም እንጂ የለም። አይ ቆይ ቆይ እዚህ ላይ አይቶ ተባለ ሰጣ ደማብራ ያለው ለዶክተር ተክሉ ነው የፊፕሬሳን ሲገመግም ሁሉ ነገር ጥሩ አስቀምጧል። ምናልባት ካልሰማሁት ነው የሁሉ ማሰሪያ የሆነችዋን ባዲራ ያጠራበት ዳ ያለች እኮ ያው አልጠራ ይባሉ ሰንደቃላበላይ ወንድመቶ ቀላል ነገር አለ ለማበረከትልን በተለይ በዚህ ወቅት አምስትና ስድስት ጽፎ ለመጨረስ እና ብዙ ተጠራራቢ ነገሮችን ማስተናገድ ባለት በማይቻልበት እንዲህ አይነቱን 470 መንግስት ስላበረከትልን ምንም የምለው ነገር የለውም። አስጀምሮ ላስጨረሰ ፈጣሪ የመሰገን ትልቅ ነገር ነው የሰጠን፣ እናመሰግናለን። ከዚ በተጓዳኝ ለገምጋሚዎቹ ነው አንድ መጽሐፍ ሲገመገም በራሳቸው እይታ በራሳቸው ጊዜ ሁሉን ነገር ጊዜያቸውንም ሰዓታቸውን ሰጠው ቁጭ ብለው በማየታቸው እና ለዚህ በማብቃታቸው እናንተም ቢሆን ትልቅ ምስጋና ይገባቸዋል። አንድ መጽሐፍ ለማንበብ ሲነበብና ለግምገማ የራስን ስለ መጽሐፉ ይዘት ትንሽ ነገር ይዞ ለመቅረብ የሚታይበት አይን አንድ አይደለም። ስለዚህ በዛ መልኩ ራሱ የሚታጠቡት ጊዜ ቀላል አይደለምና ትልቅ ነገር ነው ያደረጋቸው፣ ትልቅ ምስጋና ይገባቸዋል። በተጓዳኝ አንድ መጽሐፍ ሲታይ ሁሉም እያራሱ በየራሱ አይን ነው የሚያየው። አንድ አይነት ወጥ የሆነ የመተርጉሚያ ወይም የመገምገሚያ ይዘት ያለው ነገር እስካልቀረበ ድረስ ሁላችሁም ያቀረባችሁ በጎ ቢሆንም በተለይ የዶክተር ተብሎ ያቀረብከው በጣም የበለጠ እንትን አድርጎኛል። ከመጀመሪያው ከመጽሐፉ ከበር ጀምሮ ስዕላዊ መግለጫውን ዳሰሃል። የመጽሐፉ መታሰቢያነቱ ለማን እንደሆነ በደንብ ተመልክተዋል። እኔም የሚያስደሰተኝና ብዙ በጎ ነገር መታሰብ ያለበትን ስላነሳ አቶ ማተቤ በጣም ደስ ብሎኛል። ስለዚህ ከመጀመሪያ ጀምሮ ከስዕሉ ጀምሮ ከመጀመሪያው እስከ ዝርዝሩ ከመግቢያው እስከ ዝርዝሩ ከዝርዝሩ እስከ መደምደሚያ ያለውን በደንብ ተመልክተ የሰጠህን አስተያየትና እይታ በጣም በጎ የሆነና ማስተላለፍ የሚፈልገውን መልዕክት በደንብ የገለጽክበት ስለሆነ በጣም ትልቅ ነገር ነው። ከዛ ውጭ እንግዲህ ለቀጣዩ ስራ ደግሞ አቶ ማተቤ እንዳው በተቻለ መጠን ሴቶቹ ብዙ አካተ ሁለተኛውን እንግዲህ በተሳካ ሁኔታ የምታስደርግበትን ጊዜ እንጠብቃለን። ላበረከትክልን ሁሉ እናመሰግናለን። ያደለው ማስተያየት ነው። መጀመሪያ እንኳን ደስ ያለህ አቶ ማተቤ። ይህን ጽሁፍ መጽሐፍ ምን ያህል እንደሚያስምጥ ሁላችንም የምንጫጭር ሰዎች እናውቀዋለን እና አምጠህ እውነት ስለተወለደው ልጅ እንኳን ደስ ያለህ። ሌላው ማለት የምፈልገው እዚህ አሁን የተገናኘነው ህብረተሰብ በሙሉ በእውነት በጣም እኔ ደስ ብሎኛል። እኔ የመጀመሪያ ጊዜ ነው እንደዚህ አይነት ግምገማ ወይም እንደዚህ አይነት ነገር ላይ ሲገኝ ነው በጣም ደስ የሚል ነበር እና አሁንም በመሀላችን ስነ ጽሁፍ ገና ሌላ ሰው ደርሶ እስከሚመጣ ሳይሆን ሁሉም ያለውን ችሎታ የሚያበረታታበት እንዲህ አይነት ፕሮግራሞች እንደው አልፎ አልፎ ቢካሄዱ ብዙ እምቅ አቅም ያለው ህዝብ እዚህ መሀል አለ እና እንደው ሌሎችንም በዚህ አጋጣሚ እንደዚህ የምናበረታታበት አንዳንድ ነገሮች ቢሆኑ የብዙዎችን ውበት የምናይበት ነገር ይወጣ ይሆናል ብዬ እገምታለሁ እና ይህን ለማሳሰብ ነው። አጭር ብቻ ምክንያቱም ሰዓት እንገባል። ቅድም ሰጥተሻል አስተያየት አንድ ብቻ ነው። እኔ ለአቶ ለጋሽ ማተቤ ነው። እኔ አሁን ያሳሰበኝ ነገር አለ ጋሽ ማተቤ፣ ይህን መጽሐፍ ገና እኔ አላነበብኩትም፣ ግን አሁን እያደር ከሚጠየቀው ጥያቄ እና ከምትመልሰው መልስ በእውነቱ ነው የምልህ፣ ወደፊቱ ኢትዮጵያ ለልጆችና ለሴቶች ያላት ቦታ ምን ያህል ነው፣ የት ጋ ነው፣ ምን አይነት ነው የሚለው አሳስቦኛል። እና እንዴት ነው ነገር
ገንዳሚዎቹን ቀደም ወይ ደስካው እንደቀረበላችሁ ጥያቄዎች በጣም ባጭር ባጭሩ ነፍስ ምን ነው ምክረው ገኒ እንደመሰለኝ ለወደፊቱ ለሴቶችና ለተከታዩ ትውልድ ይጠቅማል ብለህ ታስባለህ ወይ ነው እሱ ወይ ይሄ መጽሐፍ ይቀይረዋል የምትለው ህብረተሰቦች ሴቶቹና ልጆቹ ያላቸው ቦታ ምንድን ነው? ምንም ልብ ሴትዮዋ የባሏ ሱሪ ገጭታ ከነበፈች አሁን የሚቀጥለው ህብረተሰብ ምን አይነት ነው የሚሆነው ነው ጥያቄ። ከዛ መጥፎ ባህል ተምሮ ቀጣዩ ትውልድ ብቀላ መጥፎ ነገር መስራት እልህ ከዛ ተምሮ በመነጋገር ችግሮቹን እየፈታ በሰላም እንዲሄድ ምን ያህል ሰላም ምን ያህል ጠቃሚ እንደሆነም ተካቷል መጽሐፍ ውስጥ። ይሄን ካል ላንቺ ከመለስኩ ሄደው ወደ ማጠቃለያው እኔ እውነት ለመናገር ስለ መጽሐፉ ምለው ነገር የለኝም። ያው ገምጋሚዎች ብለውታል። እውነት ለመናገር ኖሮ የሚኖሩ ኢትዮጵያውያን ለኔ እያንዳንዳቸው ህቴና ወንድሞቼ ናቸው። በልቤ ስኖር ያው ብዙዎቻችሁ ታውቁኛላችሁ ፊት ለፊት ነው የምናገረው የታየኝ ነገር ምናልባት በዛ ቀረም የለው ሰው ሊኖር ይችላል ግን ከዛ በኋላ ተመልሼ ጥንጄ ወይ ሌላ ነገር ለብቀላ እየዘጋጀሁበት ነገር የለኝም። ከመጻፉም ስታዩት ወንነቴን ታያላችሁ በኋላ እና ዛሬ የበለጠ ደግሞ በጣም እጅግ በጣም ነው የማመሰግነው። ይሄ ሁሉ ህዝብ ወንበሩ ሲሞላ ድረስ ይመጣል ብዬ አላሰብኩ። እዚህ ሀገር ማነው ጊዜ ወርቅ ነው። ጊዜያችሁን አቃጥላችሁ እኔን ደስ እንዲለኝ እዚህ በመገኘታችሁ እዚህ የተገኘውን ኢትዮጵያውያን በሙሉ እግዚአብሔር እድሜውን ጤናውን ይስጥልኝ። ሁላችሁም በየቤታችሁ ደስታ ይሞላበት እንዲሆን እመኛለሁ። አመሰግናለሁ። አንዴ መጋለ ሌላው ይህንን ዝግጅት ያዘጋጀው ኮሚቴ ነው። በጣም የሚገርማችሁ እኔ ለአንድ ለሁለት ሰው ነው የነገርኩ ለምንራቃለሁ የኮሚቴ አባላት የሆኑትን ሰዎች ነገራችሁ 10 ሰው ነው አንድ የተሰብስቡ ኮሚቴውን ፈጠሩት። እንደዚህ ስገባ ደነገጥኩኝ። እንደዚህ አይነት ያላሰብኩም አልጠበቅኩም። እንደውም ሰብሰብ ብለን አንድ 15 ሰው ተዋይተን ብንሄድ ነው እንትን ያለው እና የዚህ ኮሚቴ አባላት የሆኑትን ስማቸውን እጠራለሁ። ለነሱ ወቅ ያለችው ጫባ ስማቸውን መጠራው ቁጥር ባካችሁ ተባሉ። አንደኛ አቶ ወርቁ ታደሰ፣ ሁለተኛ አቶ ለምሰው ተሰማ፣ ሶስተኛ አቶ ዮሐንስ አበራ፣ አራተኛ አቶ ሳምሶን አስራደ፣ አምስተኛ አቶ አበበ ደመቀ፣ ስድስተኛ አቶ ጌዲዮን መለሰ ወይም ይጠራልኝ፣ ሰባተኛ ፍቅሪ አሰፋ፣ ስምንተኛ ዙፋን አማረ፣ ዘጠነኛ ዳንኤል አበበ፣ አስረኛ ሽፈራው አበበ። አሁን እንደገና መጣለቸው። ሌላው ይህንን መጽሐፍ ህይወት እንዲኖረው ያደረጉልኝ ገምጋሚዎቹ ናቸው። ገምጋሚዎቹ ቅድም ነግሬያቸዋለሁ፣ ስጽፍ ገድፋለሁ ብዙ ነገር። መገምገም ብቻ አይደለም ብዙ ነገር አግዘውኛል። እውነት ለወንድሞች በመጀመሪያ ረቂቁን ገምግመዋል። እንደገና አሁን እሱን ገምግመዋል። ምን ያህል ጊዜ እንደፈጀባቸው እንግዲህ እግዚአብሔር ያሳያችሁ። ለወንድሞች አንደኛ ለዶክተር ሙሉ አለም አዳም ሞቅ ያለ ጌታ፣ ሁለተኛ ለዶክተር ተክሎ አባተ አቶ ይበልጣል ይጋ አሁን ማንዴ ሞቃርጋችሁ ወጣችሁ። ሌላው ማስተዋቂያውን የሰራው አንድ ወንድ ማርቲን አለ። ከዚህ መካከል እውነት ለመናገር ፍቅር እስከ መቃብርን የተረከው ሰውዬ ለተረከው ሰውዬ እንደሚያውቁት አዲስ አለማየሁ እኔ የሰራሁት አንተ ህይወት ዘናበት ነው
አስተውቀውኝ ሰራው ይሄ ነው ዓለሙ በሚገርም ሁኔታ እኔ ለኔም ለራሴ በጣም በሚገርም ሁኔታ ነው የሰራውና ለይሄ ነው ዓለሙ አንዴ ቦታ በመጨረሻ የኢትዮጵያ ኮሚኒቲ የነን መጻፍ እንደዚህ እንትን እንዳላችሁ ሌላው እንደጀለው ወይናቃችሁኝ እማረሳው ደግሞ በህይወት ውስጥ ሁሉ ጊዜ በገባው ወቅት ቦታ ማየው የሰጠኝ ስጦታ በህይወቴ ትልቅ ቦታ ያለው እና ኮሚኒቲን አከብረዋለሁ ወደዋለሁ የበለጠ ደግሞ እንደወደው ያደረገኝ ነውና አሁን ለኢትዮጵያ ኮሚኒቲ ሁላችሁም በየቤታችሁ በጎ ነገር እየተጠቃችሁ መኛለሁ አመሰግናለሁ። አልባ ያ እኔ አንድማ ማለት መደምደሚያ ሐሳብ ሰጣለሁ። ያው ማተቤን በተደጋጋሚ ከሁላችንም ገምጋሚዎቹም ሁላችንም አመስግነናል እውነት ነው። ግን ለዚህ መጽሐፍ ደግሞ እዚህ ደረጃ ላይ እንዲደርስ ማለት ነው ለውጤት ያበቁት ምንም እንኳን የራሱ ስራ ቢሆንም በዋናነት ከጎን ሆነው ያልተለዩት ልጆቹ አሉ። እና ለልጆቹ አንድ ጊዜ ጭብጨባ ብታደርጉ ምናልባት እናንተን ግዚያችሁን መስዋዕት አድርጋችሁ አመስግኗል። እኛም ደግሞ እንደ አዘጋጅ ኮሚቴ ጥሪያችንን ተቀብላችሁ በትግስት እዚህ ድረስ እስከዚህ ሰዓት ድረስ ቆይታችሁ በፕሮግራሙን ባባው ተከታትላችሁ የሚገባውን አስተያየት ሰጣችሁ በትግስት ስለቆያችሁ በኮሚቴው ስም ልባዊ ምስጋና አቀርባለሁ። አንድ ጊዜ ለራሳችሁ እና ተሰባስበን ያው ያባታችን የመጨረሻ ልጅ ማለት ይቻላል ያው ከዚህ በኋላም ይወለድ አይቀርም አብረን ስላከበር ነው በጣም ደስ ብሎናል። በጣም ጠንካራ አባት ነው ያለን ብዙ ነገሮችን አስተምሮናል ብዙ መንገዶችን ስንሰት እንኳን ተቆጥቶ አይደለም መስመር አስይዞ ነው ለዚህ ያደረሰን ከልብ እናመሰግናለን። መቼም እድሜ ይስጥልን እንግዲህ አድገናል ከዚህ በኋላ አንተን ምን ጥሩበት ወይንም አንተን ምን ደግፈበት ጊዜ እንድሰጠን እንፈልጋለን። እግዚአብሔር ካንተ እሺ መጽሐፍ ብዙ ጊዜ እየተጠብቃት የነበረች መጽሐፍ ነች። የሀገሬን ታሪክ ብዙ የቤተሰቦችን ታሪክ ሁሉ ያየሁባት መጽሐፍ ነች። በእኛ ጄኔሬሽን ብዙ ነገሮችን ሉዝ ያደረግነዋል እኔም ጭምር ማለት ነው። ከዚች መጽሐፍ ምንማራት ነገር ብዙ ነው። ፍቅርን ጥላቻን እንኳን እንዴት ማሸነፍ እንደምንችል እንማርበታል ብዬ አስባለሁ። እንግዲህ በጣም አመሰግናለሁ። እናመሰግናለን። አንድ ጊዜ አጨብጭቡልን። ፕሮግራማችንን ጨርሰናል። እግዚአብሔር ይስጣችሁ። ሰላም ነው።